በደቡብ ምዕራብ ኦሮሚያ ክልል የሚገኘው የጅማ ዩኒቨርሲቲ የሕክምና ማዕከል የጤና ባለሙያዎች የተጨማሪ ሰዓት ወይም ዲዩቲ የአምስት ወር እንዲሁም የተጋላጭ ተብሎ የሚከፈል የስድስት ወር የአገልግሎት ክፍያ አልተፈጸመልንም ሲሉ ያሰሙትን ቅሬታ አሻም ማክሰኞ ምሽት በዜና ወጇ መዘገቧ ይታወሳል። የጤና ባለሙያዎቹ የማዕከሉ አስተዳደር ጥያቄያችንን በጀት የለንም በሚል ከመክፈል ይልቅ ማስፈራሪያ ያደርሱብናል ሲሉም አስታውሰዋል። የጅማ ዩኒቨርሲቲ ፕሬዚዳንት ዶክተር ጀማል አባፊጣ በበኩላቸው ከሚመለከታቸው አካላት በተለይም ከገንዘብ ሚኒስቴር ጋር በመነጋገር የተፈጠረውን የበጀት እጥረት ለመፍታት እየተሞከረ ነው ሲሉ ማመላከታቸውም አይዘነጋም። በዚሁ ጉዳይም በማግስቱ ረቡዕ የካቲት 20 ቀን 2016 ዓ.ም ፕሬዚዳንቱ በጀትን በሚመለከት ከገንዘብ ሚኒስቴር የተገኘ በጀት መኖሩን አመላክተው የሕክምና ማዕከሉ ፍላጎት እየጨመረ ሲሄድ በቂ አለመሆኑ እንጂ ጭራሽ በጀት አለመመደብ ማለት አይደለም ብለዋል። በተለይም ቅሬታ አቅራቢ የጤና ባለሙያዎች በጀት እንደሚመደብ እናውቃለን፣ ነገር ግን ለኛ አይከፍሉንም ሲሉ ላቀረቡት ጥያቄ ምላሽና ማብራሪያ የሰጡት ፕሬዚዳንቱ በጀት አይመደብም አላልም፣ በጀቱ በቂ አይደለም እንጂ ሲሉ በድጋሚ ተናግረዋል። ለበጀት እጥረቱ እንደ ምክንያት የቀረበውም በደቡብ ምዕራብ ሌላ ሪፈራል ሆስፒታል ባለመኖሩ የጤና ማዕከሉ ከማስተማሪያነት ባለፈ በርካታ ተካሚዎችን ከደቡብ ሱዳን፣ አዲስ አበባ፣ ከሌሎችም አጎራባች ስፍራ የሚመጡ ተገልጋዮችን ማስተናገድ መቻሉ ፍላጎት በመጨመሩ የበጀት እጥረት መፈጠሩንም ፕሬዚዳንቱ አብራርተዋል። የጤና ባለሙያዎቹን የተጨማሪ ጊዜ ክፍያና በጀትን ማብራሪያ የሰጡት የዩኒቨርሲቲው ፕሬዚዳንት በዚህም የገንዘብ ሚኒስቴር በዓመቱ መጀመሪያ የሚመድበው በጀትና የጤና ባለሙያዎቹን ክፍያ ጥያቄ በሚመለከት ተከታዩም ብለዋል። ገንዘብ ሚኒስቴር ሳይመድብ ቀርቷል የሚል ምንም ማብራሪያ አልሰጠውም። ይልቁንስ ገንዘብ ሚኒስቴር የመደበው በጀት ገንዘብ ሚኒስቴር ሁሌም ይመድባል፣ ግን የሚመደበው በጀት ለምንሰራው ስራ በቂ አይሆንም። ከጊዜ ወደ ጊዜ የስራ ስፋቱ ይጨምራል። በተለያየ ምክንያት ከደቡብ ሱዳን አንስቶ እስከ አዲስ አበባ ምንም አይነት ትልቅ ሪፈራል ሆስፒታል ባለመኖሩ ሁሉም ወደ እኛ ስለሚላክ ስራውም ሰፊ ነው፣ ረዥም ጊዜ ሊሰሩ ይችላሉ። ስለዚህ ከጊዜ ወደ ጊዜ የሚከፈለው ክፍያ እየጨመረ ይሄዳል። ስለዚህ ገንዘብ ሚኒስቴር የመደበው በአመቱ መጀመሪያ የመደበው በጀት አመቱን ሊያስጨርስ አይችልም። በተወሰነ ወር ከከፈለ በኋላ ያልቃል። ስለዚህ ከተለያዩ ሶርሶች ነው የምንከፍለው። ስለዚህ መስተካከል ያለበት ገንዘብ ሚኒስቴር መድቧል፣ ግን በተጠቀሱት ምክንያቶች ምክንያት በቂ ሆኖ ስላልተገኘ ሰፕሊመንተሪ በጀት ጠይቀን ምላሽ እየጠበቅን ነው። ገንዘብ ሚኒስቴር ደግሞ ሰፕሊመንተሪ በጀት ይሰጠናል። የጤና ባለሙያዎቹ በትናንትናው ምሽት የአሻም ዜና ዘገባ ክፍያውን በሚጠይቁበት ጊዜ ማስፈራሪያ ያደርሱብናል ሲሉ ካቀረቡት ቅሬታ የተረዱትን ችግር ፕሬዚዳንቱ ተገምግሞ ችግሩ እንደሚፈታ አመላክተዋል። የጤና ባለሙያውን ያለውን ችግር በትክክል በማስረዳት የመፍትሄውም ሀሳብ የመፍትሄውም አካል እንዲሆን ከማድረግ ይልቅ የመግፋት እነሱም በአንቺ እንትን ውስጥ እንደገለጹት የማስፈራራት ወይም ደግሞ የእኛ ጉዳይ አይደለም የሌላ ጉዳይ ኤክስተርናላይዝ የማድረግ ነገሮች እንዳሉ የሚያመላክቱ መረጃዎች ስላገኘን ይህንን በጥልቀት መርምረን ከስር መሰረቱ ይሄ እንዲፈታ የምናደርግ ይሆናል። ይህንኑ እያጋጠመ ያለ የበጀት እጥረት ለመፍታት ከገንዘብ ሚኒስቴር ጋር እየተሰራ ነው ያሉትን ላሻም ነግረዋታል። ሚኒስቴር የሚመድበው በጀት በቂ ባልሆነ ሰዓት ሰፕሊመንተሪ በጀት ጠይቀን ችግሩን የምንቀርፍበትን መስኮት ሁልጊዜ ይከፍትልናል። በየአመቱም ፓርላማ እያቀረበ ሰፕሊመንተሪ በጀት ያጸድቅና እንዲህ ችግር በሚሆንበት ቦታ ላይ እየታየ ይከፈላል። እየታየ ሲከፈል ሁሌም እንግዲህ በቂ ላይሆን ይችላል ስቲል፣ ግን አትሊስት ችግሩን በተወሰነ ደረጃ ለመቅረፍ ጥረት ይደረጋል። ከተቻለ ሙሉ በሙሉ ካልተቻለ በከፊል ችግሩን ለመፍታት በዚህ መልኩ ስንሰራ ነበርና ሁሌም ኤክሰስ አይኖርም፣ ግን ያንን ሰፕሊመንተሪ በጀት ድጋፍ በማድረግ ያለብንን የከፋ ችግር ለመቀነስ እንሞክራለን። በዛ መልኩ ነው ከገንዘብ ሚኒስቴር ጋር የምንሰራው። ከዚህም የባለሙያውን የዲዩቲ ክፍያ ለመደጎም የሚያጋጥሙ የበጀት እጥረቶችን ለመፍታት የሚያስችሉ ዘዴዎችንና መፍትሄዎችን ሆስፒታሉ መስራት አለበት ሲሉ ፕሬዚዳንቱ አሳስበዋል። ሆስፒታሉ ኦነስትሊ የሆስፒታል አስተዳደር ገቢ ማሳደግ ላይ ሰፊ ስራ መስራት አለበት። የገቢ አሰባሰቡ ማሻሻል አለበት። የግብአት አጠቃቀም ላይ በቁጠባና ብክነቶችን የማሻሻል ብክነቶችን የመቀነስ ስራዎች
በስፋት መሰራት አለባቸው። በዛ ረገድ ክፍተቶች ይኖራሉ ብለን እንገምታለን። እንግዲህ ኮንቲኒየስ ኢንጌጅመንት ደግሞ ስትራቴጂዎችን በመተግበር ችግሩ ሙሉ በሙሉ ከችግሩ እስክንወጣ ድረስ ስራት የምንቀጥል ይሆናል ማለት ነው። ይሄ የጤና ባለሙያዎቹንም ጭምር የመፍትሄ አካል አድርጎ መስራትን ይጠይቃል። ቁጥራቸው ከ1000 እንደሚልቅ የተናገሩና የ5 ወራት የተጨማሪ ሰዓት አገልግሎት ክፍያ አልተከፈለንም ሲሉ የጅማ ዩኒቨርሲቲ የሕክምና ማዕከል ባለሙያዎች ላነሱት ጥያቄም ፕሬዚዳንቱ ከገንዘብ ሚኒስቴር የተጠየቀው ተጨማሪ በጀት እየታየ ያለበትን ሁኔታ አስረድተው በተገኘ አፍታም የዲዩቲው ክፍያ ሙሉን አሊያም የተቻለውን ቅድሚያ ከሚሰጣቸው ክፍያዎች አንዱ በመሆን እንደሚከናወን ላሻም አረጋግጠውላታል። ፕሬዚዳንቱ ችግሮች ሲፈጠሩ መፍትሄ እስኪገኙና በጋራ መፍታት እስኪቻል ታግሶ የመቆየት ባህሉን ሰራተኛው ማዳበር እንዳለበትም አሳስበው ጥያቄዎችና ችግሮች ሲኖሩ ከሆስፒታሉ አስተዳደር በቂ ምላሽ ማግኘት ካልተቻለ ወደ ዩኒቨርሲቲው በመምጣት በመነጋገርና ከዩኒቨርሲቲው አቅም ከፍ ሲልም ለሚመለከተው አካል ማሳለፍ እንደሚችሉ አመልክተዋል። ችግሮች ሲኖሩ የኛ የጤና ባለሙያዎች ይህን ችግር ተረድተው ከዛሬም ድረስ ከኛ ጋር በመግባባት ሲቀጥሉ ነበር። ችግሮች በሚፈቱበት ሰዓት በጋራ እየፈታን፣ ችግሮች በሚኖሩ ሰዓት ደግሞ አንደርስታንድ እየተደራረግን እየወጣን ነበር። ያንን ባህልም ማጎልበት አለብን። ከሆስፒታሉ አስተዳደር በቂ ምላሽ የሚታጣ ሲሆን ወይም አላስፈላጊ ምላሽ የሚመለስ ከሆነ በአቅራቢያው እኛ ጋር መጥተው ይህንኑ በማስረዳት አስፈላጊው ወደ ውስጥም ወደ ውጭም የሚደረጉ ኮሚኒኬሽኖች ተደርጎ መፍትሄ እንዲገኝ እንደ ከዚህ በፊቱ ማድረግ እንዳለባቸው ጋራ መነጋገር እንዳለብን እንደው ማስታወስ ፈልጋለሁ። ምንም እንኳን ፕሬዚዳንቱ ይህን ቢሉም የሆስፒታሉ ሰራተኞች ባሳለፍነው 2015 ዓ.ም መገባደጃ የነበረንን ቅሬታ ለዩኒቨርሲቲው ለማስገባት በሄድንበት ማስፈራሪያ ደርሶናል ሲሉ አስታውሰው ችግሩን ዩኒቨርሲቲው ያውቀዋልም ይላሉ። በተያዘው ዓመትም ይህንኑ ክፍያ በተደጋጋሚ ለመጠየቅ ወደ ሕክምና ማዕከሉ ባቀናንበት ጉዳዩን ፖለቲካ ይዘት በመስጠት ማስፈራሪያ አድርሰውብናል ሲሉ ስማቸውን ያልጠቀሱ የሆስፒታሉ አንድ የህክምና ባለሙያ ላሻም ነግረዋታል። የጅማ ዩኒቨርሲቲ ማዕከሉን ተጠሪውን ሂደሽ ለማናገር እንዳትመጡ ብሎ እስከ ማስፈራራት ድረስ ነው የሆነው ነገር። እንኳን ፕሬዚደንት ቢሮ ለመሄድ አይደለም እዚህ ያለውን ለማናገር እንዲህ አይነት ማስፈራሪያ አለ። የጤና ባለሙያው የኑሮ ውድነቱን መቋቋም አልቻለውም የሚሉት ተወካዩ ክፍያው እንዲፈጸምላቸውም በድጋሚ ጠይቀዋል። አሻም በዚሁ ጉዳይ ይመለከታቸዋል የተባሉ የተለያዩ ተቋማትን ለማነጋገር ሞክራለች። የጤና ባለሙያዎቹ ያነሱትን የተጨማሪ ጊዜ የአገልግሎት ክፍያ ጥያቄና ዩኒቨርሲቲው ያለበትን የበጀት እጥረት ጉዳይ የደረሰበትን ተከታትላ የምትዘግብ ይሆናል።